ትግስት አንተነ በኤልኤም ሁለት ወክላ የህብስት ጥሩነን በፈጠረህን ውብ አድርጋ አቅርባልናለች። እናመሰግናለን ዳኞቻችን። እሺ ትግስት ብዙ ለውጥ አለ።
አሪፍ ነው። አገባብሽ ደስ ይላል። በተለይ ሁለቱ ዩኒቨርሲቲ ስትገቢው በጣም ደስ ይላል። ኮንፊደንስሽ በደንብ ጨምሯል ማለት ነው። ዘፈን እንደዛ ነው። ሌላው ጥሩ ከለር አለሽ ማለት ቃናሽ አሪፍ ነው። ደስ ይላል። እና ስንኙ ላይ ሁለተኛው ዜማ ላይ ትንሽ ወጣብሽ ነበረ። ሁለተኛው ዜማ ማለት ነው። እና ሁለተኛው ዜማ ላይ ትንሽ ወጣብሽ ነበረ፣ አቅም ማነስ ይታያል። አሁንም እዚህ ጋር ግን እኔ የማየው ምን መሰለሽ፣ ትንሽ የምታፍሪው ነገር አለ። ግዴታሽ ነው በቃ መድፈር፣ ይህንን ነገር ማስወገድ አለብሽ፣ ማሸነፍ መቻል አለብሽ። ምክንያቱም ከባንዱ ጋር መጫወት አለብሽ። ብዙ ሰው ነው ፊት ለፊትሽ የሚቆመው፣ ብዙ ሰው ነው የሚያይሽ። ስለዚህ ይችን ነገር ፕራክቲስ ብታደርጊ ብትለማመጂው፣ ጥሩ ከለር አለሽ፣ ጥሩ ድምጽ አለሽ፣ ከሞላ ጎደል በጣም ጥሩ ነው። መልካም እድል እመኝልሻለሁ። ቆንጆ ነው። ትግስት አንተነህ የህብስት ጥሩነህን በፈጠረህን እንግዲህ ቅድም ከነበረው ፐርፎርማንሱ ትንሽ የተሻለ ነገር አይቻለሁ። ግን ምንድነው የኔ አስተያየት፣ አንዳንድ ቦታ ይመስላል እንጂ ራሱ ያልሆነ አይነት እስኪመስል ድረስ ከቅኝት ውስጥ መውጣት ነገር ይታያል። ና ይሄ በጣም ቅኝት ላይ ቆይቶ መስፈንን በጣም መለማመድ አለብሽ። ዋና የሆነ ችግርሽ እሱ ነው። እና ሪትም አረዳድሽ ጥሩ ነው፣ ግን ቅኝት ውስጥ እስካልቆየሽ ድረስ ዘፈኖቹ እየፈራረሱ፣ ዜማው ጥፋቶቹ እየተበለሻሹ መቀጠል ስለማይቻል እዚህ ላይ በጣም አትኩሮት ሰጥተሽ ልትሰሪ ይገባል። እንደምታውቂው ህብስት ጥሩነህ እንግዲህ በጣም በለጋነት እድሜያቸው ወደ ድምፃዊነት ከተቀላቀሉ የሴት ዘፋኞች አንዷ ናት። የዛ ጊዜ 15 ዓመት ልጅ ናት ባልሳሳት። ትንሽዬ ለጋ ፓንክ በቲቪ አንቺ ትንሽ ነሽ አላታስታውሺ ትቼ ያለሽ ከጋሻ እየለማሙ ጋር እና በጥቂት ጊዜ ውስጥ በጣም ታዋቂነትን ያፈራች ናት። አሁን የዘፈንሹ ደግሞ ትንሽ ድምጿ በደንብ እየተሻሻለ ቆንጆ እየሆነ ተፈጥሮንና ልምድን ስንቅ አድርጋ በጣም ለሰው ድምጽ ለሰው ጆሮና መልክ ምንድን ነው እይታ በደንብ እየገባች በነበረችበት ሰዓት የተጫወተችው ዘፈን የተጫወተችው ና አልመጣልኝም የህብስት አይነት ስሜትና እሷ ያስተላለፈችው መልእክት ከአንቺ ውስጥ አላገኘሁት። መጀመሪያ ላይ ቅኝት ላይ በቃ መሰረታዊ የሆኑ ነገሩ ልክ ስላልሆነ ይህን ነገር በጣም ስሪበት። ህብስት ጥሩነህ የምትሰራበት ልክና የቅላጼዋን ማማር፣ የዜማ አጠባበቋን፣ የሪትም አጠባበቋን፣ ስሜትን መግለጿን ማንም ሰው በደንብ የሚረዳው ነውና በራስሽ ከለር በራስሽ ድምጽ ህብስት ጥሩነህን ሁኚ እያልኩሽ ሳይሆን ያንን ዘፈን በሚጠበቀው ልክ መስፈን መቻል አለብሽ። ስለዚህ የምመርጭው ዘፈን ከዛ ይነሳል ማለት ነውና ከዜማ የምትወጪውን ነገር በጣም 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 አትኩሮት ሰጥተሽ ልሰሪበት ይገባል። ቅኝት በጣም በጣም ችግር አለ። ይህንን ነው አስተያየት የምሰጥሽ። ትዕግስት እኔም እስማማለሁ። ከቀድሞ ይኸኛው በጣም የተሻለ ምንም ጥያቄ የለውም፣ በደንብ የተሻለ ነው። አንድ ነገር የምነግርሽ መሆን ትችያለሽ፣ ምንም ጥያቄ የለውም። መሆን በደንብ ትችያለሽ፣ ግን ብዙ ስራ መስራት ይጠበቅብሻል። ሶ ክፍተቶችሽን ተረድተሽ እነሱን ማሻሻል ነው የሚጠበቅብሽ። ሌላው መሰረታዊ ነገሩ አንድ ጊዜ ልናስቸግርክ ነው፣ ማይክ ተቋርጧል መሰለኝ። አንዴ እናስተካክለውና ያው ቲጂ ሙሉ አስተያየቶችን ሰምታለች። እሺ ከላይ ነው የምጀምረው። እሺ ይቅርታ ትዕግስት ልጀምርልሽ። ምንድነው መሆን ትችያለሽ፣ ምክንያቱም መሰረታዊ ነገሮቹ ላይ አረዳድሽ ጥሩ ነው ያሉት፣ ግን ክፍተቶችሽን ተረድተሽ መስራት ያለብሽ ኤሪያዎች አሉ፣ ከድምጽ ጋር በተያያዘ ከሙዚቀኝነት ጋር በተያያዘ ማለት ነው። እና አሁን ከቅኝት ጋር የተያያዘው አንድ በስራ በጥረት የሚስተካከል ጉዳይ ነው። የድምጽ ሬንጅ ለምሳሌ ማስፋት ጋር በተያያዘ በኤክሰርሳይዝ የሚስተካከል ነገር ነው። እነዚህን ነገሮች ተረድተሽ ለማስተካከል አሁን መረዳት ያልቻልኩት ምንድን ነው፣ አንቺ ጋር ለምሳሌ በአሁኑ ባዜምሹ ስራ ላይ የሆነ ኤሪያው የሚመች የሆነ ኤሪያው የማይመች አይነት ነገር ሊሆን ይችላል። ግን ተጀምሮ እስከሚጨረስ ጥሩ አልነበረም፣ በተለይ ከቅኝት ጋር በተያያዘው። ሶ አሁን ለምሳሌ ወደ ላይ ያሉ ዜማዎች ቢያቅቱሽ፣ ኦኬ ሬንጇ ጠባብ ስለሆነ እላይ ላይ ኮንፈርት አልሰጣትም ልንል እንችላለን።
ስለዚህ ማሃሉና ታችኛው ላይ ጥሩ ሊሆን ይገባል ማለት ነው። ግን እንደዛ አይደለም። ሁሉም የዜማ ክፍል ላይ ጥሩ አልነበረም። ሶ ይሄ እንዴት ሊሆን ይችላል? አንዱ ጋር እንኳን እንዴት ኮምፎርታብል አትሆኝም የሚል ጥያቄ አንስቻለሁ ለራሴ ማለት ነው። ገባሻለ? ወይ ሲጀምር የታችኛው ላይ ወይ ሁለተኛ ዜማ ወይ ሶስተኛ ዜማ ክፍል ላይ አንዱ ጋር እንኳን የኮምፎርት ዞንሽ ሊገኝ ይገባዋል። እና እሱ ክሊር አይደለም እንዴት አርገሽ የተረዳሽ እንደሆነ። ግን ምንድነው ክፍተቶችሽ ላይ በትሰሪ መሆን ትችያለሽ የሚል ሐሳብ ነው ያለኝ።